የሲዳማ ዞን ዋና አስተዳዳሪ አቶ ደሳሌ ዳሞን ጨምሮ በዞኑ የዞኑ ካቢኔ አባላትና ጉዳይ የሚመለከታቸው ባለድርሻ አካላት ድንገት የኮሮና ቫይረስ ኮቪድ-19 በዞኑ ቢከሰት እንኳን ስርጭቱን ለመግታት በሚል የተዘጋጀውን የለኩና ይርጋለም አጠቃላይ ሆስፒታል የተዘጋጀውን ጊዜያዊ የለይቶ ማቆያ ማዕከላትን ተዘዋውሮ ጎብኝቷል። በለኩና ይርጋለም አጠቃላይ ሆስፒታሎች ከመደበኛ ሆስፒታሎች ራቅ ብሎ በተዘጋጀው ጊዜያዊ የለይቶ ማቆያ ስፍራ ስልጠና ወስደው ለሕክምና እርዳታው በቂ ስነ ልቦና ዝግጅት ማድረጋቸው ነው በቦታው ለአገልግሎቱ ዝግጁ የሆኑት የጤና ባለሙያዎች የገለጹት። ራሱ የሆነ አይዞሌሽን ሩም እንዲኖረው ነው በወረዳ ደረጃ የሚያዘው እና ይህንንም አይዞሌሽን ሩም ራሳቸው እንዲያዘጋጁ፣ ምክንያቱም ሁሉም ኬዞች ወደ እኛ መምጣት የለባቸው። እነሱም በቀላሉ በሽታውን ለይተው ወደሚቀጥለው ደረጃ ሪፈር እና በዚህ በሽታ ቢከሰት ፍሮንት ላይነርስ የጤና ባለሙያ ስለሆነ አስፈላጊ በወረዳ በዞን ደረጃ ራሱ የመጡት እቃዎች በጣም ትንሽ ናቸው። እነዚህ ፐርሰናል ፕሮቴክቲቭ ኢኩዊፕመንት የምንላቸው እኛ አሁን የለበስናቸው ይሄ ጋውን አለ፣ ግላቮች አሉ፣ እነዚህ አይ ጎግል ወይም ፌስ ማስክ የምንላቸው እነዚህ መሳሪያዎች በጣም ያስፈልጉናል። አቶ በላይነህ በቀለ የሲዳማ ዞን ጤና መምሪያ ኃላፊ ናቸው። የኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎም በዞኑ ድንገት ቢከሰት እንኳን ወደ ሐዋሳ ማገገሚያ ማዕከል እስኪደርሱ ድረስም የሕክምና እርዳታ የሚያደርጉ የጤና ባለሙያዎች ዝግጁ ማድረግን ጨምሮም ቫይረሱን የሚያስታግሱ የሕክምና ቁሳቁስና ሌሎችን ስራዎችን በስፋት እየሰሩ መሆኑን አስረድተዋል። 3 ማዕከላትን በሰው ኃይልና በሕክምና ግብአት የማደራጀትም ስራ ሰርተናል። ያው ተጨማሪ የሚደረጉ እንዳሉ ሆኖ ከነኚህ ውጪ ያሉ ሆስፒታሎችም 12 ሆስፒታሎች አሉን። እነኚህም ሆስፒታሎች ያው ለዚህ ፐርፐዝ ካለው ከሆስፒታሉ ቅጥር ግቢ ውስጥ ከሚገኙ ህንፃዎች የተወሰኑ ክፍሎችን ለማቆየት ዝግጅት እንዲያደርጉ የሰው ኃይል ሰልጥኖ የተሰማራበትና ዝግጅትም እያደረጉ ያሉበት ሁኔታ ነው ያለው። የዞኑ ዋና አስተዳዳሪ አቶ ደስታሌ ዳሞ ቫይረሱ ድንገት ቢከሰት እንኳን በሚል እየተደረገ ያለው ቅድመ ዝግጅት ስራዎች መልካም የሚባል ደረጃ ላይ ስለመሆናቸው አንስተዋል። ለኩ ማቆያ ማዕከልና በርጋለም ማቆያ ማዕከል ያለውን የቅድመ ዝግጅት ሁኔታ ገምግመናል። በአጠቃላይ ያለው ነባራዊ ሁኔታ ለማከም የሚያስችል ቅድመ ዝግጅት መደረጉን አረጋግጠናል። ሆኖም ግን የሚጎሉ ጉዳዮችም አሉ። እነዛን ከአመራሩ ጋር በጋራ ገምግመን በአጭር ጊዜ ውስጥ በአንድ ቀን ውስጥ የጎሉ ነገሮችን አሟልተን ከመከላከል አልፎ የሚመጣ ነገር ካለ ማከም የሚያስችል ዝግጅትም አድርገናል። በሀገራችን የቫይረሱ ስርጭት እንዳይስፋፋ ህብረተሰቡ ከመዘናጋት ተላቆ ተገቢውን ጥንቃቄ ማድረጉን እንዲቀጥልም ጥሪ አቅርቧል። ለቅሶ አሁን አንዱ ስጋት ምንጭ ነው። ይህ በመሆኑ ለቅሶ ድሮ የምንሄድበት የምናስተዛዝንበት ሁኔታዎች ሁሉ መቀየር አለባቸው። እዚህ ውጭ ገበያዎችም እንደዚሁ በተለይ ህዝብ የሚሰፋ በስፋት የሚሳተፍባቸው ገበያ ቦታዎች አሉ፣ የግብይት ሁኔታዎች አሉ። ገበያተኛው ሲገበያ የራሱ ጠጋ ማለት የለበትም። ትንፋሽ በሚደርሰው ልክ መሆን የለበትም። የዘገበው ፍጹም ታደሰ ከበንሳ ቅርንጫፍ ጣቢያችን ነው።